ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዴት ከረማችኋል? የግብርና ሚኒስቴር ከዋልታ ቴሌቪዥን ጋር በመተባበር በየሳምንቱ ወደናንተ የሚያደርሰው ሳምንታዊ መሰናዷችን ጀምሯል። ዛሬ ባንድ ረሰ ጉዳይ ላይ ውይይት ያደረግን ቆይታ እናደርጋለን። እዚህ እንግዶችን ጋብዣለሁ። የውይይት ቆይታችን የሚሆነው ደግሞ ያፍራሲዳማነት በአጠቃላይ በግብርናው ዘርፍ ላይ እየፈጠረ ያለው ተጽዕኖና የመፍትሄ ምርጫዎችስ ምን ይመስላሉ የሚለውን እንግዶች ጋር ውይይት እናደርጋለን ማለት ነው። ዛሬ እንግዲህ የጋበዝኳቸው እንግዶች ከኦሮሚያ ክልል እንዲሁ ደግሞ ከአማራ ክልል የሥራ ኃላፊዎችና አንድ አርሶ አደርም እንዲሁ ጋብዣለሁ። አጠቃላይ ይህ ያፍራሲዳማነት ምን አይነት ተጽዕኖ እየፈጠረ ነው? የቀጣይ የመፍትሄ ምርጫዎችስ ምንድናቸው? ትኩረት የሚያስፈልጋቸው ጉዳዮችስ ምንድናቸው የሚለው ላይ ሰፋ ያለ ውይይት እናደርጋለን። አብራችሁን ቆዩ። እስኪ አቶ አብዮት ከእርሶ ልጀምርና እንደ አማራ ክልል በተለይ ያፍራሲዳማነት ሽፋኑ ምን ይመስላል? በክልሉ የምርታማነት ሂደት ላይ እየፈጠረ ያለው ተጽዕኖስ በምን ደረጃ መግለጽ እንችላለን? ጥሩ። እንግዲህ የክልሉን የአሲዳማ አፈር ሽፋን ከማንሳታችን በፊት ያፍራሲዳማነት ማለት ምን ማለት ነው የሚለውን እንደው ጽንሰ ሐሳቡንም ብናወራበት ጥሩ ነው ይያስባለው። እንግዲህ አንድ አፍራሲዳማ ነው ስንል ወይም ያፍራሲዳማነት ማለት ያፈሩ ኬሚካላዊ ይዘት ወይም pH የሚባል አለ። በአፈር ምርመራ ላቦራቶሪዎች ተመርምሮ pH ከ5.5 በታች የሆነና በአፈር ውስጥ በዋናነት የአልሙኒየምና የሃይድሮጅን ካታዮኖች ክምችት የበዛበት እነዚህ አልሙኒየምና ሃይድሮጅን የሚባሉ የሰብል እድገትን ተጽዕኖ የሚያሳድሩ ካታዮኖች ናቸው። እነዚህ ካታዮኖች ክምችት የበዛበት እና ኬሚካላዊ ይዘቱ ወይም pH ከ5.5 በታች የሆነ አፈር አሲዳማ አፈር ይባላል ማለት ነው። ይህንን መሰረት አድርገን የክልላችንን የአፈር አሲዳማነት ስርጭት ወይም ሽፋን በምናይበት ጊዜ እንግዲህ በክልላችን ወደ 4.45 ሚሊዮን ሄክታር መሬት የሚታረስ በየአመቱ ለሰብል ልማት አገልግሎት የሚውል አለ። ከዚህ ውስጥ በጠንካራ ያፍራሲዳማነት ችግር ወደ 1.2 ሚሊዮን ሄክታር መሬት ወይም ከሚታረሰው 27% አካባቢ የሚሆነው በጠንካራ ያፍራሲዳማነት ችግር የተጠቃ ነው። ከዚህ በተጨማሪ በመካከለኛ ያፍራሲዳማነት ችግር የተጠቃው ሄክታሬጅ ደግሞ በጣም ከፍተኛ ነው። አሁንም ከሚታረሰው መሬት ውስጥ ወደ 2.8 ሚሊዮን ሄክታር መሬት የሚሆነው በመካከለኛ የፍራሲዳማነት ችግር የተጠቃ ነው። ስርጭቱንም በመናይበት ጊዜ በዋናነት በምዕራብ አማራ ዞኖች ከፍተኛ የሆነ የዝናብ ስርጭት ባለባቸውና ምርታማ በሆኑ አካባቢዎች እንግዲህ ስፋቱ በጣም የከፋ ነው። ችግሩም በዛ አካባቢ የከፋ ነው። በእርግጥ በምስራቅ አማራ አካባቢም ችግሩ የለም ማለት አይደለም። ግን በዋናነት ከፍተኛ የሆነ የሰብል አምራች የሆኑና የተሻለ የዝናብ ስርጭት ያለባቸውን አካባቢዎች ነው በከፍተኛ ሁኔታ እየጎዳ የሚገኘው። እንግዲህ በእኛ ክልል ያለው ሽፋኑ ይህን ይመስላል። እሺ፣ አቶ ኤልያስ ምናልባት በመስክ ምልከታችን የእናንተን ክልል የተወሰኑ አካባቢዎች ለማየት ሞክረን ነበር። ዳታዎች እንደሚያሳዩት በስፋት ደረጃ ኦሮሚያ ክልል ይመስለኛል እና በከፍተኛ ደረጃ የተጠቀው ምናልባት ባለፈው ወይ ፕሮግራማችን በተወሰነ ደረጃ አንስተነዋል። እስኪ ለመንደርደሪያ እንዲሆነን አጠቃላይ ሽፋኑ ሁኔታ ምን ይመስላል በእናንተ ክልል? እንደ ኦሮሚያ እርሻና ተፈጥሮ ሀብት ቢሮ ያለን የአሲዳማነት መጠን ከዓለምም ከአፍሪካም ከሀገርም አሃዝ በላይ ነው። ያ ማለት የአሲዳማነት ችግር ያለበት ቦታዎች አብዛኞቹ ምዕራብ ኦሮሚያ ላይ ይገኛሉ። እነዚህ ምዕራብ ኦሮሚያ ላይ ያሉ አካባቢዎች ተዳፋትነታቸው፣ የመሬት አያያዝና አጠባበቃቸውና በዓመት የሚያገኙት የዝናብ መጠን ሽፋኑ ትልቅ ከመሆኑ የተነሳ አጋጣሚ ያለፍንበትንና ያለንን ችግር ስናስብ ችግሩ በጣም አሳሳቢና አንገብጋቢ ነው። ያ ማለት ከ6 ሚሊዮን ሄክታር እንደ ክልል ከሚታረሰው 1.71 ሚሊዮን ሄክታር በከፍተኛ የአሲዳማነት ችግር የተጎዳ መሬት ነው ያለን። እንደ ኦሮሚያ ካሉን 20 ዞኖች 13 ዞኖች መጠነ ሰፊ የአሲዳማነት ችግር አላቸው። ከ13ቱ ዞን 114 ወረዳዎች የአሲዳማነት አፈር ችግር ያለባቸው ወረዳዎች ናቸው። ስለዚህ ይህንን ቁጥር ስናስበው አጠቃላይ ከሚታረሰው የእርሻ ማሳ ውስጥ የፒኤች ሬንጃቸው ከ5.5 በታች የሆኑት 1.7 ሚሊዮን ሄክታሩ በፐርሰንት 43% ላይ ነው ያለነው። ያ ማለት የዓለምን የአሲዳማነት አፈር ደረጃ ስንወስድ፣ የአፍሪካን ስንወስድ፣ የአፍሪካን አሁን ከወሰድን ከሚታረሰው አጠቃላይ የእርሻ ማሳ ውስጥ የአፍሪካ 22% ነው። የዓለም ከሚታረሰው የእርሻ መሬት ውስጥ ከወሰድን 41% በአሲዳማነት ችግር የተጎዳ ነው። በኦሮሚያ ኬስ ከወሰድን ከዓለምም ከአፍሪካም ከአገርም አፍሬጅ በላይ ነው። ያ ማለት ችግሩ በቁጥርም በአሃዝም ሲታይ መጠነ ሰፊ ችግር እንዳለና ይህንም ችግር በየጊዜው
አመራሩም ባለሙያው አርሶ አደሩም እንዲገነዘብ የተሰሩ ስራዎችን በኋላ ላይ ማነሳው እንዳለ ሆኖ ችግሩ ግን በዚህ ደረጃ ሲታይ አብዛኛውን ምራብ ኦሮሚያ ላይ ያሉትና ጉጂ አካባቢ ያሉት የኛ ዞኖችና ወረዳዎች ባሲዳማ ችግመሬት የተጎዱ ናቸው ማለት ነው። ዳታውን سنነያገር አጠቃላይ ያፈር ምርመራ ተደርጎላችሁ አሲዳማና ደረጃችሁ የታወቀ ነውና በምን ደረጃ ምርመራ ተደርጓል ማለት እንችላለን? አሁን አንድ አንድ ግዜኛ መስክ ምልከታ ላይ ታዘብነው ነገር ምንድነው? አርሶ አደሮች እንዲመረመርላቸው ሁሉም ይጠይቋሉና ምናልባት ዳታው ሊጨምር ይችላል ማለት ነው ወይስ ምን ማለት ነው? ሲከሱ ወርሰ ልጀምር። እውነት ነው አሁንኛ የምንገልጸው ዳታ ከአራት ከአምስት አመት በፊት በግብርና ትራንስፎርሜሽን ኤጀንሲ አማካኝነት ኢትዮሲስ የሚባል ፕሮጀክት ሳምፕል ተወስዶ የተጠና ነው። ያፈር ላብራቶሪዎቻችንን ናሙና እየወሰዱ እንዲመረምሩ ስናደርግ ቀደም ችግር አለባቸው ተብለው ከተጠኑት ዞኖችና ወረዳዎች በተጨማሪ አሁን ሌሎች ወረዳዎችና ዞኖችም በዚህ ባፈር አሲዳማነት ችግር እየተጠቁ ነው ያሉት። አሁን ለምሳሌ ባነሳልህ እንደ አማራ ክልል ወደ ምራብ አማራ ያልኩ ቅድም በተለይ ምስራቅና ምራብ ጎጃም አዊ ዞን ደቡብ ጎንደር ማከላይ ጎንደር ሰሜን ጎንደር የሚባሉት እነዚህ ከፍተኛ ሰብል አምራች ናቸው። እነዚህ አካባቢ የስንዴ ቤልት የሚባሉ ለምሳሌ ምስራቅ ጎጃምና ምራብ ጎጃም ላይ በወስድህ ደብረ ኤልያስና ባሶሊበን የሚባሉ ወረዳዎች የስንዴ ቤልት ናቸው። ከፍተኛ የሆነ ስንዴ የሚመረትባቸው በሀገርም አቀፍ ደረጃ የሚታወቁ ናቸው። ምራብ ጎጃም ላይም እንዲሁ ቡሬና ወንበርማ የሚባሉ በጣም ፖቴንሻል የምርት ከፍተኛ የሆነ ፖቴንሻል ያላቸው አካባቢዎች ናቸው። አሁን እነሱ በከፍተኛ ሁኔታ ከአራት ከአምስት አመት ወደዚህ ባፈር አሲዳማነት ችግር እየተጠቁ ነው። ስለዚህ አሁን ዳታው እዚህ ከተገለጸውም በላይ ይጨምራል እየሰፋ እየጨመረ የመጣ መሆኑን ነው መረጃዎቹ የሚያሳዩት። ስለዚህ ምንድነው አሁን ከተሰጠውም ትኩረት አኳያ እንደገና በደንብ ጥናቱ ቢጠና ያንዳንዱ አርሶ አደር ማሳ ላይ ብንደርስና ያንዳንዱ አርሶ አደር ማሳ ያሲዳማነት መጠኑ ቢለካ መረጃው ከዚህ በላይ ሊያሻቅብ እንደሚችል ይሄ ደግሞ ተፈጥሯዊም ክስተት ነው። በተፈጥሮም መዛባትን በተለያዩ ምክንያቶችም ከምንጠቀማቸው ሰው ሰራሽ ማዳበሪያዎች ጋርም ተያይዞ በየጊዜው ከዝናብ መጠኑም ጋር ተያይዞ ሌሎችም እንደዚሁ ከሰብል አመራረቱም ጋር ተያይዞ የሰብል ፈረቃን ካለመጠቀም አንድ አይነት ሰብል ብቻ በተደጋጋሚ በየአመቱ የመዝራት ሁኔታ ልምዱ በጣም እየሰፋ ነው የመጣው ሰው ይሄ ደግሞ ከፍተኛ ሆነ ያፈር አሲዳማነትን ችግር ያባብሳል። ስለዚህ እነዚህ ችግሮች እስካል ተቀረፉ ድረስ አሁንም ከተገለጸው ዳታ በላይ ያፈር አሲዳማነት ችግር የከፋ ነው በቀጣይም እየጨመረ የሚሄድ ነው ማለት ነው። አቶ ኤልያስ ምናልባት አሁን በተጨባጭ ካያዝነው ቁጥር የበለጠ ሊሆን ይችላል ማለት ነው ቀጣይ ምርመራዎች ቢደረጉ? ኤግዛክትሊ ያ ማለት አሁን የምናነሳው አሃዝ ግርድፍ ነው። ይሄ ግርድፍ አሃዝ የሚያሳየው ቁጥሩ አንደኛ አናሳ ነው። ምክንያቱም ችግሩን በዚህ ልክ መንግስትም እኛም ባለሙያዎችም አርሶ አደሩም አልተረክ አንደርስታንድ አላረግ። ነገር ግን ከተወሰነ ጊዜ ወዲህ ካለው መጠነ ሰፊ ችግር አርሶ አደሩ ከሚያነሳው ቅሬታ አንጻር ሲታዩ መሬቱ የተጎዳ ነው፣ ምርት እየሰጠ አይደለም። ስለዚህ እኛ 1.71 ሚሊዮን 114 ወረዳ ላይ ስንል ፒኤች ሬንጁ ከ5.5 በታች ያሉት ናቸው። ከ5.5 በላይ ያሉ ቁጥሮች ውስጥ አልገቡ። በዛው ልክ በየአመቱ እየተበላሸ ያለው መሬት ቁጥሩ ሰፊ ነው። ስለዚህ እርግጠኛውን የምነግር ተመልሶ እድሉም አቅሙም ኑሮት ቢታይ ከ2.5 ሚሊዮን 3 ሚሊዮን አካባቢ የመሬት ሽፋኑ አሲዳማነቱ እንደ ክልላችን ቁጥሩ እዛ ድረስ ሊሄድ ይችላል። በጣም አስፈሪ ነው የሚሆነው። ምናልባት እኛም በመስክ ምልከታችን የታዘብነው ነገር ምንድን ነው ለተመልካቾችም ግልጽ እንዲሆን አፈር አሲዳማነት ሲባል እንዲቀለል ብሎ እንዲታይም አልፈልኩም። እኔ እዛ ቦታ የተመለከትነው ነገር ምንድን ነው የተወሰኑ ቀበሌዎች ላይ አርሶ አደሮች አካባቢያቸውን ጥለው እስከ መሰደድ የደረሱበት ተጽዕኖ አለና ሙሉ በሙሉ አንዳንድ ማሳዎች ላይ ሳር ራሱ ማብቀል አይቻልም። አንዳንድ ጊዜ ግብርናውን ቢቢልህ ወደ እንስሳት ሀብት አርሶ አደሩን ሽግሽግ ታደርጋለህ። ነገር ግን የአፈር አሲዳማነት ምንድን ነው ሳር ራሱ ማብቀል አይችልም ማሳውና አንዳንድ ማሳዎች ላይ ያየነው ነገር እንዲሁ ከብቶች የማይበሉት አረም ነበር ብቻ ነበር የሚያበቅለውና አርሶ አደሩ በዚህ ደረጃ ነው እንግዲህ በጣም ከፍተኛ የህልውና አጣብቂኝ ውስጥ የገባውና ምን ብለን መግለጽ እንችላለን? ምናልባት ነው ለተመልካቾች ግልጽ እንዲሆን በአርሶ አደሩ አጠቃላይ በግብርናውና በኢኮኖሚው ላይ የሚፈጥረው ተጽዕኖ ምንድን ነው ማለት እንችላለን? እውነት ነው እንግዲህ ያፈር አሲዳማነትን ተጽዕኖ በምንመለከትበት ጊዜ በጣም ዘርፈ ብዙ የሆነ ተጽዕኖ ነው ያለው። እንግዲህ አፈር ከኛ ከግብርናው አኳያ የመጀመሪያውና ዋናው አላማ አፈር ሰብል ማምረት ነው። ለሰብሉ አስፈላጊ የሆኑ ንጥረ ነገሮችን በተገቢው መንገድ በሚፈለገው መጠን በመያዝ በሚፈለገው አይነት በመያዝ
ውሃም ወይ ምርጥበት በሚፈልገው መጠን በሚያዝ ለሰብል ውድገት ምቹ ሁኔታ በመፍጠር ሰብል እንዲመረት ማድረግ ነው። የአፈር አሲዳማነት ተጽዕኖ እዚህ ጋር ነው በዋናነት። እንግዲህ እንደየአካባቢው የሚለያዩ ነው። የሰብል ምርት ከ50% እስከ 100% አሁን ቅድም አንተ እንዳልከው በ50% ያ መሬት አፈር አሲዳማነት ችግር ባይኖርበት ኑሮ ሊሰጠን ከሚችለው ምርት በ50% ይቀንሳል። የአፈር አሲዳማነት ችግር ካለ ችግሩ በተባባሰባቸው አካባቢዎች ደግሞ እስከ 100% ወይም ፈጽሞ ሰብል ማብቀል ያቆማል ማለት ነው። ቅድም አንተ ያልከው ነው። ሶ ምንድነው የሚያደርገው አርሶ አደሩ? መሬቱ ሰብል ማምረት ካቆመ ወይ መሰደድ ነው ያለው እድል ወይ ያንን መሬት ወደ ሌላ ነገር ለምሳሌኛ አካባቢ አሁን ምንድነው አርሶ አደሩ ከመሰደድን ባሻገር የመሰደድ በርግጥ የመጨረሻው አማራጭ ነው። አርሶ አደሮቹ በአፈራሲ ዳማነት ችግር መሬታቸው አላበቅል ስላለ ለጉልበት ስራ ወይም ለቀን ስራ ወደ ደብረ ማርቆስ ከተማ ነው እየፈለሱ ያሉት። እስከዚህ ድረስ ይደርሳል። አንዳንዶቹ ደግሞ ወደ ባህር ዛፍ እንግዲህ ከተጽኖ ውስጥ አንዱ ስናይ ምርት ከመቀነሱ ባሻገር ያመራር ስርዓቱን ያዛባል። ሰብል ሲመረትበት የነበረው ማሳ ወደ ባህር ዛፍ እንድትቀይረው ያደርጋል። ሰብል ሲመረትበት የነበረው ማሳ ወደ ግራር እሄዲ ከረንስ ግራር እየቀየርክ ሌላ አማራጭ እንድትወስድ ያስገድድሃል ማለት ነው። ከዛ ባሻገር ተጽኖ ሌላው ምንድነው እንግዲህ እኛ እንደ ሀገር እንደሚታወቀው ከፍተኛ የሆነ ዶላር ወጪ በማድረግ የሰው ሰራሽ ማዳበሪያ ከውጭ እየገዛን እያስገባን ነው የምንጠቀመው። የሱን ምርታማነት በከፍተኛው ውጤታማነት በከፍተኛው ሁኔታ ይቀንሳል። አንድ አፈር አሲዳማ ከሆነ ወይም ቅድም እንዳልነው pH ወይም ኬሚካላዊ ይዘቱ ከ5.5 በታች ከሆነ ማዳበሪያ በNPSም ሆነ በዩሪያ ፎርም የምንጨምረው ማሳ ላይ የምንጨምረው ማዳበሪያ ውጤታማነት በከፍተኛው ሁኔታ ይቀንሳል። እዛ ውስጥ ቅድም የሆኑ ለሰብል እድገት አመቺ ያልሆኑ ካታዮኖች ክምችት አሉ ብለናል። እንደ ሃይድሮጅን እንዳልሙኒየም በተለይ አሁን ፎስፈረስ የሚባለው ለሰብሎች እድገት አስፈላጊ የሆነው ንጥረ ነገር የአፈር አሲዳማነት ችግር ባለበት አፈር ላይ በምንጨምርበት ጊዜ ፎስፈረሱ በአልሙኒየም ታንቆ ይያዛል። ሌሎችም ንጥረ ነገሮች እንደዚሁ በሌሎቹ ታንቀው ጠጣር ውህድ ይፈጥሩና ሰብል ወደማይጠቀምበት ሁኔታ ይቀየራል። በዛ ምክንያት የማዳበሪያ ውጤታማነት ይቀንሳል። እንደው በአማካኝ የተለያዩ ጥናቶች እንደሚያሳዩት በአማካኝ ከምንጠቀመው የሰው ሰራሽ ማዳበሪያ ውስጥ 43.5% ይባክናል የአፈር አሲዳማነት ችግር ባለበት አካባቢ። ስለዚህ ተጽኖው ምርት መቀነስ ብቻ አይደለም፣ አርሶ አደሩን ከቀዩ ማፈናቀሉ ብቻ አይደለም፣ በውድ በዶላር እየገዛን ወደ ሀገር ውስጥ የምናስገባውን የሰው ሰራሽ ማዳበሪያ ውጤታማነት ይቀንሳል። ብክነት ነው ይሄ ደግሞ የሀገሪቱን ኢኮኖሚ ብክነት ነው። ሰው ኢኮኖሚው ላይ እንዲህ አይነት ተጽኖ አለው ማለት ነው። አሁን አርሶ አደሩ ነው የሰው ሰራሽ ማዳበሪያ ይገዛል። አንድ ኩንታል እስከ 1500 ብር ድረስ አውጥቶ ይገዛል። ነገር ግን አፈሩን ችግሩን የአሲዳማነቱን ችግር እስካልቀረፍን ድረስ ማዳበሪያው ብቻ አይደለም ምርጥ ዘር ይጠቀማል። ምርጥ ዘሩ ውጤታማነቱ በዛው ልክ አሁን አንዳንድ ጊዜ ጥናቶች ምን ይላሉ የምርጥ ዘር መጠቀም በምርት ላይ እስከ 30% ተጨማሪ ምርት ያስገኛል ይላል። ይሄም የሚሆነው ግን አፈሩ ጤነኛ እስከሆነ ድረስ። ጤነኛ አፈር ላይ ያ ጤነኛ አፈር የሞተ አፈር ላይ ብንዘራው ይሄን ብንረጨው የሞተ አፈር አሲዳማ አፈር ላይ ብንዘራው የሞተ የተሟጠጠ አፈር ላይ ብንዘራው አይደለም 30% ምርት ሊጨምር ይቅርና ፈጽሞ የማይበቅልበት ምንም ምርት የማይሰጥበት ደረጃ ላይ ሊደርስ ይችላል። ከዛ ውጪ ሌላው የአፈር አሲዳማነት ትልቁ ተጽኖ በአፈር ውስጥ በጣም ጠቃሚ የሆኑ ጥቃቅን ነዋሳት የነሱን እንቅስቃሴ ይገታል። የነሱን የህይወት እንቅስቃሴ ይገታ ማለት ደግሞ በአፈር ውስጥ ለሰብል እድገት አስፈላጊ የሆኑ ሌሎች ሂደቶች አሉ፣ የተለያዩ ልውውጦች አሉ። እነዛ ላይ ሁሉ ተጽዕኖ ያሳድራል። ለምሳሌ ጥራጥሬ ሰብሎች አፈር አሲዳማነት ችግር አለበት አካባቢ ምርት አይሰጡም። ለምን ብትለኝ ጥራጥሬ ሰብሎቹ ስራቸው ላይ የሆነ ባክቴሪያ አለ፣ ራይዞቢያ ባክቴሪያ ይባላል። እሱን ባክቴሪያ ተጠቅመው ከአየር ላይ ናይትሮጅንን ወስደው እነሱ ሊጠቀሙበት ወደሚችሉት ፎርም ቀይረው ባፈር ውስጥ ይጠቀማሉ። ነገር ግን የአፈር አሲዳማነቱ ችግር ካለ እነዚህ ጠቃሚ የምንላቸው ባክቴሪያዎች ይህንን ስራ ማከናወን አይችሉም። ስለዚህ እዛ የአፈር አሲዳማነት ችግር ያለበት መሬት አካባቢ የጥራጥሬ ሰብሎችን ማምረት እናቆማለን ማለት ነው። አሁን እነ ባቄላ እና አተር በዋናነት በአፈር አሲዳማነት ችግር ባለበት አካባቢ ከምርት ውጭ ይሆኑ ነው። ከዛ በመቀጠል እነ ስንዴ፣ እነ ገብስ፣ እነ በቆሎ እያለ ስለዚህ ምንድነው በከፍተኛ ሁኔታ በአንድ ማሳ ላይ የምናመርተውን የሰብል አይነት ቁጥሩንም መጠኑንም በከፍተኛ ሁኔታ ይቀንሰዋል ማለት ነው። ስለዚህ ችግሩ አንድ ብቻ አይደለም፣ ተጽዕኖ አንድ ብቻ አይደለም፣ ዘርፈ ብዙ ነው የሚለውን ልገልጽልህ ፈልጌ። እሺ አቶ ኤልያስ፣ ምናልባት ኦሮሚያ ክልል አንዳንድ ቀበሌዎች ላይ ቀደም ሲል እንደጠቀስኩት
ተርፋ አምራች የነበሩ እንግዲህ ለሀገሪቱ ኢኮኖሚ ለግብርናው ዘርፍ ትልቅ የሆነ ጉልበት የነበራቸው አካባቢዎች ሙሉ በሙሉ ከምርት ተግባሮች ሆነዋልና ናልባት የመንግስት እጅ የመጠበቅ አካባቢያቸውን ጥሎ የመሰደድ በጣም የከፋ የሚባል ሁኔታዎችን ተመልክተናልና እንደ ክልል ያለውን ተጽዕኖ በምን ደረጃ መግለጽ እንችላለን? ሀገር አቀፋዊ የተጽዕኖውንም ማንሳት እንችላለን? ከዛም ጋር ተያይዞ ምናልባት አንተ እንዳነሳው በእናንተም የመስክይታ ራቅ ብላችሁ ብትሄዱ ችግሩ ከዛ በላይ ነው። ምዕራብ ኦሮሚያ አብዛኛው አሁን እየኖረ ያለው በቡና ነው፣ በሰብል አይደለም። ዓለም ላይ ያለው ተመክሮ የሚያሳየው ቡናም የፒኤች መጠኑ ከ4 እየወረደ ቢሄደ ቁጥር የግብርና ኑሮን ይፈልጋል። ስለዚህ አሁን እየሄድንበት ባለው ልክ ከሆነ ችግሩ ከዚህ ይበልጣል። አሁን እንደ መንግስት እንደ ሀገር ከወሰርከው አብዛኛው እዚህ ወደ ኢስት አካባቢ ከወሰርክ በመንግስት ድጎማ የሚኖሩ አካባቢዎች ናቸው። ምዕራብ ኦሮሚያ እንግዲህ እንደምታየው ትርፋ አምራች ነው። ነገር ግን ይሄ ችግር ከ10 ዓመት ወደዚህ ችግሩ እየሰፋ እየጎላ በመጣ በሄደ ቁጥር አርሶ አደሩ ብዙ አማራጮችን ተጠቅሟል። በመንግስትም በባለሙያም ችግሩ በየጊዜው ልባት እያላገኘ ስላልመጣ መሬቱ ምርታማነቱ 100% ቆሟል። እኔ አንዳንድ ቦታዎች ስትሄድ 10 ዓመት ያልታረሰ ማሳ በብዛት ታያለ። 10 8 6 ዓመት ያልታረሱ ቦታዎች አሉ። እያረሰ እኔ አንድ ጨሊያ የሚባል ወረዳ አለ፣ ከዚህ ከአዲስ አበባ 180 170 አካባቢ ኪሎ ሜትር ላይ ያለው ወረዳ 2 ሄክታር አረሰ ያርሶ አደር። 2 ሄክታር አርሶ ከ2 ሄክታር 1 ኩንታል ያገኝ። ያ ማለት ባያርሰው ይሻላል ለመዳበሪያ ብር አውጥቶ ዘርገስቱ የጉልበት ወጪ ያ ሁሉ ነገር ቢጨመር አርሶ አደሩ በ2 ሄክታር በትንሹ ከ10000 ብር በላይ አውጥቷል። ከ2 ሄክታር 1 ኩንታል የሚያገኝ አርሶ አደር አለ። በሌላኛው ጫፍ ስትሄድ ደግሞ 10 አመት 8 አመት ምንም ለከብት መኖ አጥቶ ሳይርስ የሚቀመጥ አርሶ አደር አለ። አንደኛው ጫፍ ስታየው ደግሞ መሬቱን ቢሲለው ደግሞ ባርዛፍ የሚተክሉ አርሶ አደሮች አሉ። ለምሳሌ አሁን አብዛኛው አሲዳማነት መሬት ያለባቸው አካባቢዎች ላይ ባርዛፍ ነው አርሶ አደሩ የሚተክሉ። ምክንያቱም ሰብሉን አፈራርቆ መሬቱ ምርት አልሰጥ ሲል ወደ ቋሚ ሰብል የመቀየር ሁኔታዎች አሉ። እዚያውን ጀልዱ አካባቢ እና በቀለ አካባቢ ስትሄድ ደግሞ ጀልዱን አንተ አሁን የምታውቀው በድንች ነው። ጀልዱ አካባቢ ድንች የሚመረተው አርሶ አደሩ ፈልጎ አይደለም፣ ገብስ አምራች አካባቢ ነው፣ ስንዴ ያመርታል። ይሄ የመሬት አሲዳማነት ያመጣው ተጽዕኖ አርሶ አደሩን ከሰብል ወደ ድንች ወደ ማምረት እያስኬዳቸው ነው። በዚህ አካሄድ ይሄንን 2 አመት 3 አመት በዚህ ከቀጠለን የድንች ምርቱም ይቆማል። ከክሪቲካል ሌቭል በታች ከሆነ የድንች ማምረት አቅሙም የመሬቱ እየደከመ ይሄዳል፣ ኦልሞስት ወደ መተው ይሄዳል ማለት ነው። ይሄን ሁሉ ችግር ስታስበው ቦታውን ጥሎ የሚሄድ ወደ ከተማ አሁን አብዛኛው አይተ ከሆነ ከምዕራብ ኦሮሚያ ላይ የሚመጡ ወጣቶችን የሚፈሱት ወደ ከተማ ነው። ምክንያቱም አርሶ አደሩ ራሱ ቢበላውን ስለሌለው ልጁን አስተምሮ ሩላል ቱ አርባን ማይግሬሽኑ ሃይ የሚሆነው አንድም ለዚህ ነው። ትልቅ ኢንዲኬቲንግ ፋክተር ነው። ሁለተኛ አርሶ አደሩ ራሱ ቡናው ባይኖር ዛሬ ልጆቹን ማብላት አይችልም። ሶስተኛው ለከብቱ ራሱ ውሃ ስላለ ነው እንጂ ከብቱ የሚበላው መኖ አያገኝም። ይሄንን ሁሉ መጠነ ሰፊ ችግር ስታስበው ኦሮሚያ ላይ እኛ የችግሩን ስፋት ቤት ለቤት አርሶ አደሩ ጋር ያለውን ነገር ለመንግስትም ለአርሶ አደሩም ሁሉ ነገር ስላላሳወቀን ነው እንጂ አሁን እኛ በአፍ ከምንናገረው ችግር በላይ አለ። በቀን አንዴ መብላት የማይችለው አርሶ አደር በብዛት አለ። በመሬት አሲዳማን 3 ሄክታር 4 ሄክታር እያላቸው እኛ የምናቀርብለት የግብርና ኖራ መጠኑ ትንሽ ስለሆነ አርሶ አደሩ ጋርም ያለው ግንዛቤ ከጊዜ ወደ ጊዜ ለውጥም ቢኖረው እነዚህን ሁሉ ነገር ስታስበው ችግሩ የአርሶ አደሩንም ያኗኗር ዘይቤ ከዓለም የአየር ጸባይ ለውጥ ጋር አሁን ብታየው አብዛኛው ቦታ ላይ በዚህ በአሲዳማነት መሬት የተጎዳው አካባቢ አርሶ አደሩ ለሁሉም ነገር የተጋለጠ ነው። ራሱ ምቹ አካባቢ ላይ አይኖርም፣ ከብቱም አይኖርም። ቦታውንም ለቆ ሂዶ ለቀን ስራና አብዛኛው አይተ ከሆነ አሁን ተፋሰስ ስራ ላይ የምንሰራቸው የአፈርና ውሃ ጥበቃ ስራዎች አሉ። ተራራማ አካባቢዎች ላይ አርሶ አደሩ ያርሳል። እንደ ህግ እንደ አሰራር አይፈቀድም። ይሄንን ተራራማ ቦታ ከንክኪ ነፃ ሆኖ ደን የነበረበትን ቦታ አርሶ አደሩ ደኑን ከላው ላይ ያጠፋ የሚያርስበት ቦታዎች አሉ። ይሄንን የሚያስገድድ ራሱ 20 30 ዓመት ይዞት የነበረው መሬት በአሲዳማነት ምክንያት ምርት ስለማይሰጠው
ያንን ተራራ የመነጠረ ይሄንን 3 አመት 4 አመት ከዛ መሬት ለመጠቀም ብሎ ነው ይሄንን ሁሉ ነገር ስታስበው አንድም ለአየር ጸባይ ለውጥ ሁለተኛም ላልተፈለገ ይሄ ባልተጠበቀ ጊዜ የሚመጡ ትላልቅ ጎርፎችን አይተከው ነው እነዚህ አይነት ችግሮችን የሚያመጡት አሲዳማ አፈር ላይ የሰራነው ስራ ችግር ስለሆነ አርሶ አደሩ በቀን ስራው ሚዶ ሰብልም አፈራርቆ ባርዛፉንም ተክሎ በዚህ ሁሉ መንገዱ ሲሄድ የአናኖር ዘይቤው መቀየር ስላልቻለ አከባቢው ያለውን እየመነጠረ ያንን ወደ ወርሻ ማሳ የሚቀይርበት አንድ አስገዳጅም ሁኔታ ይሄ ነው። ከዛ የተነሳ ይሄንን ችግር በዛ ደረጃ ሲታይ ይሄንን ችግር ለመቅረፍም አርሶ አደሩ ብዙ ስራዎች እየሰራ ነው። እሱም በኋላ ላይ እናያለን። አጠቃላይ ግን ይሄ ያለንበት ችግር አሁን ጥሩነቱ በየደረጃ ያለው ባለሙያ ያሲዳማነትን ችግር በሰፊው እንዲገነዘብ የሚዲያ ሽፋን እንዲያገኝ አርሶ አደሩም እንዲያውቀው መንግስትም ማውቀው አርሶ አደሩን እንዲያግዝ እየተደረገ አሁን ያለው ርብርብ ላይ የግንዛቤው ስራ ጥሩ ነው። በዛ ልክ ግን አሁንም ከሄድንበት መንገድ አንጻር ስናስበው አሁን አገር ውስጥ ያለውን ያሲዳማነት አፈር ሽፋን እንደ ኦሮሚያ ያለውን ያሲዳማነት አፈር ሽፋን ለመቅረፍ አሁን እየሄድንበት ባለነው ፍጥነት 70 አመት ይፈልጋል። ቢያንስ እኛ ከኛ በኋላ ያለው ጄኔሬሽን ነው ማለት ነው የሚያከብረው። ከሀገር ተጽኖ አኳያ እንደው ስናየው በሀገሪቱ ኢኮኖሚ ላይ ያለውን ተጽኖ ስናይ ምናልባት የግብርና ሚኒስቴር ሰዎች ቢኖሩ የበለጠ ይገልጹት ነበር። አንዳንድ ድርጅቶች ጥናት ያካሂዳሉ። በየአመቱ ከሚመረተው ሰብል ውስጥ በአፈራሲዳማነት ምክንያት ምን ያክል ገንዘብ እናጣለን የሚለው። አሁን በሀገር አቀፍ ደረጃ ወደ 9 ቢሊዮን ብር በየአመቱ እናጣለን ከስንዴ ሰብል ብቻ ማለት ነው። ይሄንኛም ወደ ክልላችን ወስደን ለማየት ሞክረን ነበር። ስንዴ በከፍተኛው ላይ ተጠቂ ነው በዚህ በአፈራሲዳማነት ችግር። በኋላ ምን መጣበታለን እንጂ በኖራም በመታከምበት ጊዜና ስንዴ በመትዘራበት ጊዜ ምርቱ በጣም ነው ቡስት የሚያደርገው በጣም ይጨምራል። እና ከዛ አኳያ ይሄን የአፈራሲዳማነት ችግር ያለበትን አካባቢ ወይ ችግሩ ባይኖርበት ኦር በኖራ ብናከመው በየአመቱ በክልላችን በስንዴ ከሚሸፈነው ማሳ በስንዴ ሰብል ከሚሸፈነው ማሳ የ3 ቢሊዮን ብር ተጨማሪ ገቢ እናገኛለን። ኦር ካላከም ነው በዚህ ችግር ምክንያት 3 ቢሊዮን ብር በየአመቱ እናጣለን ማለት ነው። ስለዚህ ይህን ክፍተት ለመሙላት ደግሞ አገሪቱ በየአመቱ እስከ 700 ሚሊዮን ገንዘብ በማውጣት ስንዴ ከውጭ ታስገባለች ማለት ነው። የአፍራሲዳማነት በአርሶ አደሩ ምን አይነት ተጽዕኖ እየፈጠረ ነው የሚለውን የተወሰነ ማብራሪያ እንዲሰጡን እዚህ አንድ አርሶ አደር ጋብዘናል። ወይ ኑራማ ለፈቡርቂ ተይረት ይጀታም ከነ አከጨራተ ይለፈተቆ ይሮን ጨልቀበ ድራቲፍ ናኖ 98 97 ይላችት ምን አንተ አቱሬ ድንቸለች ለፈጫሴ ድንቸፈለ ተማበረ ድሩፉፍ ለፈሰናራ ኩምታለ ዲበጃን ገልቼ ቱሬ ይሰራን ዲብሴ ወጋቱ ቆለፈ ባሴ በራላማታ ምን አን ፈጫሴ ምን አን ራርገ ዲገሲም ቦደ ለፍተሱን ሲሩ በቃ ምን አኑ መገርሱ ዲደቹ እንደንዳ ካፈራሲዳማነት ጋር ተያይዞ የተፈጠረው ችግር ብዙ ነው። በመጀመሪያ በኒርሻ መሬት ላይ ድንች ዘርቼ ከፍተኛ ምርት አገኘ ነበር። በመቀጠል በዛው ማሳ ላይ በሌላ ምርት ወቅት ሌሎች ሰብሎችን በዘራበትም ምርት መስጠት አልቻለም። የወረዳ ባለሙያዎች በተደጋጋሚ መጥተው የመሬቱን ችግር ለማወቅ ጥረት ቢያደርጉም ውጤት ማግኘት አልቻልኩም። በባለሙያዎቹ ምክር መሰረት የተለያዩ ዘዴዎችን በመጠቀም ምርጥ ዘርና ማዳበሪያ በመጠቀም ብዘራም ከ12 ኩንታል የሚበልጥ ምርት ማግኘት አልቻልኩም። በአጠቃላይ አፈሩ ከጥቅም ውጪ ሆኖ ነበር። በ2012 ዓ.ም ምረት የወረዳ ባለሙያዎች በድጋሚ መጥተው የማሳውን አፈር ናሙና በመውሰድ ከመረመሩ በኋላ አፈሩ አሲዳማ መሆኑ ተረጋገጠ። ከዚያ በኋላ ነው መሬቱን በኖራ ለማከም ጥረት ማድረግ የተጀመረው። የመንግስት ኃላፊዎች ባቀረቡልን ኖራ መሰረት በአሲድ የተጠቃውን መሬት በኖራ በማከም መሬቱን ዳግም ምርታማ መሆን ችሏል። ከዚህ በፊት ከ10 ኩንታል በላይ መስጠት የማይችለው በአሲዳማ መሬቱ ላይ በ2011 እና በ2012 የምርት ዘመን በኖራ በማከም እስከ 53 ኩንታል ምርት አግኝቻለሁ። ከዚያ ጊዜ ጀምሮ በዚህ ደስተኛ ሆነናል። ምክንያቱም አፈር ለኛ አርሶ አደሮች የመኖራችን ዋስትና ነው። አሁን ለውጡን በተግባር ስላየነው በኖራ አቅርቦት ላይ የሚታየው ክፍተት የሚመለከታቸው አካላት እንዲሞሉልን ነው የምንፈልገው። በራኮራ ለማፍቀደ ተኮ ፈጫሴ ኩማ ለማፍቀደ ለማ ለፈሰነራ አከበረ ድሮይ ጨልቀመ ምን አንተውት ለፈም ኢሳውል ከንቴነር ገደቹ ለምናን ለፈኩም ታልቆደ ይል ጋለም ቤን ለፈሰነራ ስታረ ተኮ ሩቢ ከንተውራ ናኖ ኩምታለ ሸንተም ይሰዲነር ገደቹ እንደንዳ ምናን ምናልባት አሁን እንደናንተ ክልል በተለየ እዚህ የኖራ ቴክኖሎጂ ከጀመራችሁ በኋላ አጠቃላይ የመጣው ለውጥ በምን ደረጃ መግለጽ እንችላለን? እስኪ ከኖራ ማለት ምን ማለት ነው ከሚለውን ጀምረና ወደ ሌሎች ጉዳዮች እንገባለን። እንደኛ ለዓለምም እኛም አገርም እየተጠቀመ ያለው የአሲዳማ አፈርን
ለማከም የግብርና ኖራ ነው የሚጠቀመው ዓለም ላይ ብቻኛው አማራጭና ዋናው የግብርና ኖራ ነው የግብርና ኖራ በተለያየ ቦታ መጠኑን ለካለን የካልሲየም ካርቦኔት መጠኑስ በተቻለ መጠን ከ85% በላይ ከሆነ በብዛት ለምሳሌ 80 ሲሆን 75 ሲሆንና 90 ሲሆን ለአንድ ሄክታር 40 ኩንታል ስታረጋው 85 ላይ ሲሆን 90 ሲሆን ወደ 35 36 አካባቢ ይሄዳል ወደ 75 አካባቢ ሲሄድ ደግሞ ወደ 45 ኩንታል አካባቢ ይሄዳል ስለዚህ ይሄንን የካልሲየም ካርቦኔት መጠን ወይም የኖራ ድንጋይ ትልቁ አማራ ክልልም ኦሮሚያም ያለው ችግሩ ያለበት ቦታ ላይ የኖራ ክምችቱ ድንጋይ ያለበት ቦታ የተለያየ ነው ለምሳሌ አሁን እኛ ትልቅ የኖራ ድንጋይ ክምችት ያለን ባሌጋ ሰራ ላይ ነው ባሌጋ ሰራ አካባቢ ያሲዳማነት ችግር የለም አርሲ አካባቢ በብዛት የለም እዚህ አዳማ አካባቢ የለም ሻሸመኔ አካባቢ የለም ችግሩ ያለው የት ነው ከጋሰራ ወደ 600 ኪሎ ሜትር መተ ከአምቦ በታች ከሁለታ በታች ያለው አካባቢዎች ላይ ነው ያንን ስታስበው የኖራ ድንጋይ ክምችቱ ያለበት ቦታ በተፈጥሮ ራሱ አንተ የምትፈልገው ለምሳሌ ችግሩ ያለበት ቦታ ላይ ያንን ድንጋይ ብታገኝ የትራንስፖርት ዋጋውንም የማጓጓዣውንም የኖራ ዋጋውንም ይቀንስልሃል ነገር ግን ስርጭቱን ደቡብም አማራም ኦሮሚያም አካባቢያውን ያሲዳማነት መሬት ያለባቸው አካባቢው ላይ የኖራ ድንጋይ ክምችት የለም ስለዚህ ስራው ቶሎ አርሶ አደሩ ጋር እንዳይደርስ ያደረገው የክምችት ችግር ነው ሁለተኛ ይሄ የካልሲየም ካርቦኔት መጠኑን በላብራቶሪ ነው የምናየው ይዘቱ የካልሲየም ካርቦኔት መጠኑ ስንት ነው 85 ነው 90 ነው የሚለውን ነገር ራሳችን የምናመርትበት አካባቢ እንኳን ይሄኛው በ ናሽናል ሶይል ላብራቶሪ በየወሩ የካልሲየም ካርቦኔት መጠኑ ይለካል በዛ ላይ ነው በየአመቱ ይሄን ያህል ካልሲየም ካርቦኔት መጠን ሲሆን ለሄክታር በመሬቱ ጉዳት ልክ ነው ኖራውን የምንጠቀመው ከዛ በፊት ግን ትልቁኛውን ስንሰራ የነበረው ላብራቶሪዎች ላይ ነው ለምሳሌ ኖራ አምርተ በሚሊየን የሚቆጠር ይቅርና በመቶ ሺህ ብታመርት ያን ኖራ ዝም ብለ መሬት ላይ መጨመራት ይችላል እነዚህ ችግር አለባቸው ተብሎ በግርድፍ የተለዩ አካባቢዎች ቀደም ያነሳውን 1.7 ሚሊዮን ሄክታሩ እዚህ ቦታ ላይ ለምሳሌ ያቶ በቀለ ማሳ ላይ 50 ኩንታል በሄክታር ተጠቀሙ የመሬታቹ ጉዳት ይሄን ያለው ትላልክ ከ2 ኪሎ ሜትር ከ1 ኪሎ ሜትር በኋላ ደግሞ ያቶ በቀለ ወንድም ወይም ያቶ በቀለ ሌላ ማሳ ላይ ስትሄድ 40 ኩንታል ሊሆን ይችላል 70 ኩንታል ሊሆን ይችላል የመሬቱ አቀማመጥ የጉዳቱ መጠን ያንን የምትለካው በመንደነው ያፈሩና ሙና ላብራቶሪ ሄዶ ላብራቶሪ እነሱ ኤክስቼንጀብል አሲዲቲውን አይተው pHውን ለክቶ ለዚህ መሬት ይሄን ያህል ኩንታል ኖራ ተጠቀሙ እኛ ማሳለያ ስንወስድ አቶ በቀለ ብለን ስንልክ ላብራቶሪ ራሱን ኮድ ያረግበታል ያ ሁለቱ ኮድ ይመጣና ያቶ በቀለ ማሳ 3 ቦታ ተወስደ ከሆነ እዚህ ጋር የወሰድከው ማሳ ይሄን ያህል ኩንታል ተጠቀመ ያንን ካላረክ የሚያመጣው ተጽዕኖ ትልቅ ነው ለምሳሌ ባሲዳማነት ተጎዳ ተብሎ ዝም ብሎ መሬቱን በሙሉ ኦሮሚያ ላይ ያሉት 1.7 ሚሊዮን አፈሩ ሳይመረመር ላብራቶሪ የላብራቶሪ ምክር ሐሳብ ሳይመጣ ኖራውን መሬት ላይ መጨመራት ይችላል ስለዚህ የሚቀድመው ትልቁ ስራ በኋላም እናየዋለን የአፈሩ ላብራቶሪ ማስገባት በዛ ደረጃውን አቶ በቀለ ሳይነሰ የነበረው በብድር እንወስዳለን እኔ 2008 ተዘም ይለኝ 11000 ኩንታል አካባቢ ነው ከጉደር ኖራ ፋብሪካ ያመረተው 11000 ኩንታል ኖራ ስንሰጥ 2008 ላይ 5000 ኩንታሉ ሄዶ አደረ 5000 ኩንታል ሄዶ አርሶ አደሩ ጋር አደረ ሌላው ይሄ ቦሮቦሮ መሬት ላይ ያረጋል ሌላው ግርግዳ ቤቱ ላይ ቀለም ይቀባል ሌላው ድንጋይ ሆኖ ፍቲ ሲውስ ዝናቡላ ሲያበላሽው ነበር ይሄ የቅርብ ጊዜ ትውስታ ነው አሁን ከዛ ተነስተን ለምሳሌ አሁን በመንግስት በኩልና በባለሙያ በኩል አብዛኛው ነገር ይቀርባል አርሶ አደሩ አሁን ኖራ የሚባለውን ትርጉም ጥቅሙን አውቆታል ለምሳሌ 2008 7000 ኩንታል አካባቢ ተጠቀምን 2012 77820 ኩንታል ስንጠቀም 77000 ኩንታል አልበቃ ያ ማለት ምን ያህል ፕሮግረሲቭ እንደሆነ የሚዲያ ሽፋን እናንተ በመስጠት በተለያየ ሚዲያ ሽፋን እየሰጠን አርሶ አደሩ ላይ የመስክይታ የተለያዩ ዶክመንተሪዎች እየተቀረጹ አርሶ አደሩ ራሱ በሚሰሩ ስራዎች ላይ መጠነ ሰፊ የባህሪም የውጤትም ለውጥ እያየ በመጣ ቁጥር አሁን የኖራ ፍላጎቱ እየጨመረ መጣ
ስለዚህ ይሄንን የኖራ ፍላጎት አሁን ደግሞ መጀመሪያ አርሶ አደሩን ባለሙያውን ማሳወቁ ችግር ነበር። አርሶ አደሩ ካወቀ በኋላ ደግሞ አርሶ አደሩ በሚፈልገው ልክ ደግሞ የግብርና ኖራንኛ ማቅረብ አልቻለም። ያቅም ውስንነት አለ። በሚሊዮን ኩንታል ለሚፈልገው የማጓጓዣው ዋጋ ከማምረት ዋጋው ይበልጣል። እነዚህን ሁሉ መንገድ ስታስበው ቴክኖሎጂው አሁን ዓለምም እኛም እየተጠቀምነው ያለንበት ቴክኖሎጂው በጣም ተከከለ። የአርሶ አደሩ ፍላጎት አሁን በጣም ጨምሯል። የት ኦሮሚያ ላይ አሁን በተ በትንሹ 78 ወረዳ የኖራን ጥቅም አቶ በቀለ ሊያወራ በሚችል ልክ የሚያወሩ በመቶ ሺዎች የሚቆጠሩ አርሶ አደሮች አሁን ችግሩ ያቅርቦት ጉዳይ ነው። የግንዛቤው ነገሩ መሻገር ነው። የግንዛቤ ላይ ብዙ ስራ ተሰርቷል። ስለዚህ ያንን ስናስብ የሰራነው ስራ ከአርሶ አደሩም ከኛም ተነስተን ለየት ባለ መልኩ እንደ ኦሮሚያ እርሻና ተፈጥሮ ሀብት ይሄንን ስራ አርሶ አደሩ ጋር እንዲደርስ አርሶ አደሩ ተጠቃሚ እንዲያደርግ ብዙ ሚሊዮኖች በመንግስት ኢንቨስት ተደርጎ ሲሰሩ ነበር። በግብርና ሚኒስቴር በኩልም ድጋፍ ተደርጎ 2010 ላይ በ 25 ሚሊዮን ብር ነው የግብርና ኖራ ወደ 65000 ኩንታል ገዝተን ለአርሶ አደሩ ሲሰራጭ ነበር። አርሶ አደሩ ሲጠቀም ነበር። ላብራቶሪዎችን ማጠንከር፣ የሰው አቅም እንዲጨምር፣ ባለሙያው እንዲያውቁ የተሰሩ ስራዎች አሉ። ይህንን 3 ዓመት እንደ ክልል እርሻና ተፈጥሮ ሀብት ቢሮ 96 ሚሊዮን ብር መድበን ባለፈው አንተ ስታይ የነበራቸው ማሽኖች በአዲስ ተገዝተዋል።